ከጓደኞቼ ጋር ነው። ስማቸው መጥቀስ ካስፈለገ እንግዲህ ይጠቀሳሉ። እና ዛሬ ይዤላቸው የመጣሁት ጥያቄና መልስ ነው፣ ያው እስላማዊ ማለት ነው። በባለፈው ያው ቁጥር አንድ ተጠያቂ ያለው ከሌላ ጓደኛዬ ጋር፣ ዛሬ ደግሞ ቁጥር ሁለት ማለት ነው። እና ለማንኛውም የተሸነፈ ሰው ቅጣት አለው፣ በቅጣቱ መሰረት ይቀጣል። እና እንድትከታተሉን ቅጣቱም ደግሞ የተዘጋጁ አንደኛው ይሄ ነው፣ በርበሬ ነው። ሁለተኛው ይሄ ነው። እንግዲህ ወደ ጥያቄ ግባ። ትቀጥላለህ እንድሪስ። አንደኛ ሙስሊሞች በኢሳ አለይሂ ሰላም ዳሽ አንደኛ አያምኑም፣ ሁለተኛ ሁለቱንም፣ ሶስተኛ ያምናሉ፣ አራተኛ አለማመን ይችላሉ። ያምናሉ ያምናሉ ተመልሷል። ቀጣይ ሰምሱ ነው። እኔ እንግዲህ መልሻለሁ፣ ከቅጣት ተርፌያለሁ። ገና ነው ሳብሽል። እሺ ቁጥር ሁለት ድምፅ ከፍ። ቁጥር ሁለት ከአባን ለማፍረስ የዘመተው ሀበሻ ማን ነው? የጥያቄ ምልክት። አንደኛ አብርሃ፣ ሁለተኛ ሰለሞን፣ ሶስተኛ ነጃሺ፣ አራተኛ አብርሃም። የተመሳሳይ ቁጥር እንትን እኮ ነው። የመጨረሻው እና የመጀመሪያው ስሙ አንድ አይነት ነው የጠራኸው። ካባን ለማፍረስ እሱ እንትን ገብቶኛል። ነገር ግን ምርጫው ላይ የመጀመሪያው ስም እና የመጨረሻው ስም አንድ አይነት። የመጀመሪያው አብርሃ፣ የመጨረሻው አብርሃም። አብርሃና አብርሃም ይለያያል። ጠይብሽ የመጀመሪያው ልድገምለ። የመጀመሪያው ሀላስ የመጀመሪያው አብርሃ። አብርሃ ተመልሷል። ቁጥር ሶስት ስለ ሶላት በቁርአን ውስጥ ስንቴ ተወስቷል? አንደኛ 600 ጊዜ፣ ሁለተኛ 800 ጊዜ፣ ሶስተኛ 650 ጊዜ፣ አራተኛ 700 ጊዜ። አራተኛ 700 ጊዜ ተመልሷል ይመስላል። ተመልሷል። አንተ አንዳንድ ራይት አላችሁ። እሺ ምንም አላዳለው። እኔ ማዳላታ አስል ግን ከባድ ነው። ይገርማ። አሁን ወደ አሊ ነው መልሰው። እሺ ድምፅ ከፍ እያደረክ። እሺ ስለ ውርስ ክፍፍል በየትኛው ሱራ ምዕራፍ ተገልጿል? አንደኛው ሱረቱል አል ኢምራን፣ ሁለተኛ ሱረቱል አል በቀራ፣ ሶስተኛ ሱረቱል አል ኢሳ። አላጨረስ ሶስት ነው አለቀ። አራተኛ ሱረቱል ያሲን፣ ሁለተኛ ሱረቱል በቀራ ነው ያልከው። ሁለተኛ ሱረቱል በቀራ ነው አይደለ? አልተመለሰም። የራሱ አለው። ይኸው እዚህ ጋር እኮ በደንብ ያንሳል። ሰው ሲያጎርስ ነው። ሰው ሲያጎርስ ራሱ እኮ ለራሱ ያሳንሳል። እኔም ብሆን ሰው ነው። ለእኔ አንተ ታጎርሰኛል፣ እኔ ለሸምሱ። ይሄ ችግር የለውም ጓደኛ። ውሃ መጠጣት አይቻልም። አላት ሸምሱ። እሺ ሸምሱ። እሺ ወደ እስልምና የሚደረግ ዳዕዋ ለስንት ዓመታት ተደረገ? አንደኛ 3 ዓመት፣ ሁለተኛ 5 ዓመት፣ ሶስተኛ 11 ዓመት፣ አራተኛ 10 ዓመት። ወደ እስልምና የሚደረግ ዳዕዋ ለስንት ዓመታት ተደረገ? አንደኛ 3፣ ሁለተኛ 5፣ ሶስተኛ 11፣ አራተኛ 10። ሁሌም እየተደረገ እኮ ነው ወደ እስልምና እንዲመጡ። መልሱ ቁጭ አድርገው ያኔ ከፍ ያለው እንጂ ግምት ነኝ። ሶስት ዓመት አልተመለሰም። ደግሞ ስለሚያልቅ አሊ ቢያጎርስ ይሻላል። ይጉዳል። ያጎረሱ እሱ ያጎረሱ ቀኝ ነው፣ በቀኝ ነው አለት።
ምን ያካትላል? ወላይ ወላይ ወጋ ይቻላል አለም እንኳን ሰጡ ለምን አንን ማልጠጣው እሱ እኮ ፍላጎት ነው ላላ ውሃ መጥቷል እሺ እንትኑ ጥያቄ ወደ አብደላ ደረቅ ውዱ በአፈር ውዱ ምን ይባላል ደረቅ ውዱ በአፈር ውዱ ምን ይባላል አንደኛ ምደረግ ውዱ አንደኛ ጀናባ ሁለተኛ ጉስል ወይ ጨርሰል ሁለተኛ ጉስል ሶስተኛ ሸምስ አራተኛ ታይሙም ታይሙም አራተኛ ተመልሳል አንተ ቃላን ለያንከ ለሄደው ኦርደር ነው ሄደው አዎ ኦርደር አለ በነገራችን እሺ ወደ አዲ ነው ሄደው በእሁድ ዘመቻ የሙስሊሞች ጦር ብዛት ስንት ነበር አንደኛ 800 ሁለተኛ 900 ሶስተኛ 700 አንደኛ 1800 700 700 ተመልሷል ተገላግላ እሺ ሸምሱ ጠዋፍ ከአባን መዞር ስንት ጊዜ ይዞራል አንደኛ 7 ሁለተኛ 8 ሶስተኛ 9 አራተኛ 15 7 ተመልሷል ተመልሷል እሺ አብደላ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ያደረጉት ጉዞ ምን ይባላል አንደኛ ሚራጅ ሁለተኛ ቡራቅ ሶስተኛ ኢስራ ወል ሚራጅ አራተኛ ኢስራ እስከድጋም ላይ ምርጫ ልከመለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰማይ ወደ ሰማይ ያደረጉት ጉዞ ምን ይባላል አንደኛ ሚራጅ ሁለተኛ ቡራቅ ሶስተኛ ሚራ ኢራ ኢስራ እና ወል ሚራጅ ነው ያ አንደኛ አጥቀጣማ ያኔ والله አለም بس ያን ካል ተመለሰ አሊ ነው ያጎርሰው ወራ والله አለም ላ ላ አጠገብ ላይ ያለው እኮ ነኝ እሱ ላንተ ጋር ነው የሚሆነው የሱን ግራ ነው የሚሆነው አጉርሰው አቃጥለው አይደል ነው ሸምስ ላንተ እንደዚህ ነኝ እኔ ሀቢቢ ሀቢቢ ያጀምሪ ወይ እንግዲህ ምን ቃጠለው እንግዲህ እናንተ ወይ ውሃ ይቻለም ተብሏል ውሃ ይቻለ ውሃ ይቻለ መጣቅን ይቻላል አልተባለም አይቻለም ተላጣም አልተባለም አልተባለም የለም የለም ወላሂ አይቻለም ወላሂ ያጉረሰዩ አይቻለም ቻለም አይዞ ስለሚወድ ነው የፍቅር ነው እሺ ቀጣይ አለኝ ከሚከተሉት ውስጥ አንዱ የነብዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ስም ውስጥ አይደለም እሺ ስም ውስጥ አይደለም አንደኛ ቃሲም ሁለተኛ አህመድ ሶስተኛ ኢብራሂም አራተኛ ሙሳ አለይሂ ሰላም ቃሲም ላ አላ ቃሲም ቃሲም ብላ አይደለም ያ አይደለም ነው ቆይ ጥያቄው አልተ አንተና አላለም ስሙ ያለው ተሳስተዋል አላ አይደለም ተሳስተዋል ተሳስተዋል ግን ቃሲም እኮ ልጃቸው ያለው ነበር ተባለው ግን እኮ ማመሆን ነበርበት መልስ ለመሆን ነበርበት ላ አይደለም ኢብራሂም አለይሂ ሰላም አሁን የረሱላ ሰለም ልጅ አይደለም ሙሳ አለይሂ ሰላም አይደለም አለይሂ ሰላም እሱም አይደለም አላ ካትከራከራ ጫውን ተረኛ በእሁድ ዘመቻ የቁረይሽ ጦር ያደመት ከነው ሸምስ በእሁድ ዘመቻ የቁረይሽ ጦር መሪ የነበረው ማን ነው አንደኛ አቡ ሱፊያን ሁለተኛ አቡ ጀዳል ሶስተኛ አቡ ለሃብ አራተኛ አቡ ጀሃል አቡ ለሃብ መሪው ለማሪያል ነበር
ጥያቄ ገብቷል ገብቶኛል እሱ መልሶ አለ አንዴ እሺ መልሶ እሺ መልሶ ታ ትክክለት ካለ ትክክል ነው ወይ ትክክል አይደለም አቡ ሱፊያን ነው አልመለሰም አግርሰው በደንብ ላላላ ባላንቲ ኑ ራስ አልቀል ያልቀል ያልቀል እኔ ዋለ አይደል ያንተ ራስ ነው አንተ ነካህበት ማን ነው ኮን ያልከው እንካንተ ባንተ መንካ አለ ታይ ቢስሚላህ ብላ እኔ ሀይ ያደለው ወይ ወረ በጣም እኮ ያልካት እኔ ወላ አሁን ድረስ ያቀጠለኝ ሆዴ ራስ ማለት ነው እሺ አብ ማብደላ የቂያማ ዕለት በመጀመሪያ ልብስ የሚለብሰው ነብይ ማን ነው? የቂያማ ዕለት ልብስ መጀመሪያ የሚለብሰው ነብይ ማን ነው? አንደኛ ነብዩላህ ኢሳ አለይሂ ሰላም፣ ሁለተኛ ነብዩላህ ሙሳ አለይሂ ሰላም፣ ሶስተኛ ነብዩላህ ኢብራሂም አለይሂ ሰላም፣ አራተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አራተኛ በበላሳ ነብዩ መሐመድ ተሳስተ አላውቅርሰው ኢብራሂም አለይሂ ሰላም አብሽር በራሱ አብሽር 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 ሀቢቢ ነው ይሄ ነው ያዋላ አንተ እንድናት ኮላይ ያዋላ አለኝ አለ አይቻል ባ ከታች አለ ተብሏል ከታች አለ ቢስሚላህ ላፊያ ላፊ ወደ ካሜራ ግባ ዝም ብላ ለብቻ ነው እንደምትፈራው አሻሊ ሰላጣ ፈጠር መብላት አይቻል አንተ ቆይቷል እኮ መብላት አይቻል ካንድ ሰው በኋላ መብላት ይቻላል የለ አሁን ነው መሰለኝ እሺ አያሊ እንጠይቀና አንድ ብር ጠይቀናል ደህና አይሽ ነብያችን ሰለላሁ ዐለይሂ ወሰለም ስንት ወንድ ልጅ ነበራቸው አንደኛ 4 ሁለተኛ 6 ሶስተኛ 5 አራተኛ 3 4 ሶደቃ ልግስና በቁርአን ውስጥ ሶደቃ ልግስና በቁርአን ውስጥ ስንቴ ተወሳ? ሰደቃና ሰደቃ እና ሰደቃና ልግስና ያ ልግስና ስንት ጊዜ በቁርአን ውስጥ ተነሳ? ተወሳ ነው የሚለው አንደኛ 10 ተወስቷል ተወሳ ያ አንደኛ 10 ሁለተኛ 100 ሶስተኛ 150 አራተኛ 250 አስሬ ቢሆን ያሻል ጠባብ ነው ለለሰው 150 150 አልተመለሰም አልሐምዱሊላህ 150 አግሩ ሰው ገደል ጨርሰ የመጨረሻ ጥያቄ ስለሆነ እንዳለ ከላስ ክላስ ገባለት ወላይ ላስ ትኩ ታው خلاص በቃው حرام ቢስሚላህ ወላፊያ እንደታለ አንተ ደግሞ ትግላለህ ቻፕስቲክ ነው ልብስ ነው ዋግን መፈቀድ ነበርበት ያምር ዋም መፈቀድ ነበርበት ዋም መጨረሻ ነው ታይ እሽራቶ ዚያታ እሺ አብደላ ከሚከተሉት ውስጥ አንዱ የነብያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ስም ነው አንደኛ ሩቂያ ሁለተኛ አይሻ ሶስተኛ ዲያና አራተኛ ከዲጃ ከሚከተሉት ውስጥ አንዱ የነቢያችን ሰለላሁ ዐለይሂ ወሰለም የሴት ልጅ ስም ነው አንደኛ ሩቂያ ሁለተኛ አይሻ ሶስተኛ ዲያና አራተኛ ኸዲጃ የልጃቸው ስም ተመልሷል ሩቂያ እኔ አልተሸነፍኩም አየህ አንዴ ከእናንተ ተሽያለሁ እና ካላስ በቃ ጥያቄ ይወጣና የነበረን ጊዜ አይ በቃ ነው በቀጣዩ ደግሞ ለየት ባለ መቀጣ ተዘጋጅተን ማለት ነው አሁን በስራ ደክሞን ስለነበር ለዛ ነው ማለት የካሜራ ጥራት ምናምን ካለ ደግሞ በቀጣይ ይስተካከላል ኢንሻአላህ
ሰላም አለይኩም ወራህመቱላሂ ወበረካቱ። አንተ አጥተምርበት አቃ ተስጨምሽ እና ጥያቄያችን ይሄን ይመስል ነበር። ገብታችሁ ተከታተሉን። እንግዲህ ለቤት ያድሰው አበረታቱት። ላይክ ሰብስክራይብ በማድረግ ሼር በማድረግ ተባበሩኝ እላችኋለሁ። ውድ አገሬ ልጆች በእያላችሁ በሰላማችሁ ብዝት ያድርግልኝ። እወዳችኋለሁ። አገራችን ሰላም ያርግልን ያድርግልን። ንክ ንክ ቁምጣ